ደርሶ ይህ ሰፊው ምህዳር ነው። የመውሃድም ይባለው ነገር ታሪካዊ ዳራ አለ። ወደኋላ የሚሄድ 10 ዓመታትን የሚሄድ አለ ብለውኛል ቀደምና። የዛሬ 10 ዓመት ደግሞ ህወሓት በዋናነት በፖለቲካው ላይ አክቲቭ የነበረበት ዘመን እንደነበረ ይታወቃልና ይሄ ሐሳብ ከነሱ መንጭቶ ከሆነ አሁን የመጣውን ውህደት መቀበል ያልፈለጉበት ምክንያቱም በሚዲያ ላይ ሲገለጽ ነበር የሚል ሐሳብ አለ። ሊቀበሉ ያልፈለጉበት ምክንያት እነሱ ባሉት መንገድ እነሱ ኢትዮጵያ ተሆናለች ብለው ባሰቡት መንገድ ስላልሄደ ነው ወይስ ምንድነው? የኢትዮጵያ ባንዲራ አረንጓዴ ቢጫ ቀይ ለአፍሪካ ምልክት ሆነ የተባለው የቦሊቪያን ባንዲራ አረንጓዴ ቢጫ ቀይ ነው። የኦነግን ባንዲራ አረንጓዴ ቢጫ ቀይ ነው። ይሄ የመደመሩ ፍልስፍና ተአምር ካልፈጠረ በስተቀር በምን እንደሚዋሃዱ አላውቅም። መጀመሪያ እኮ ከህዋት መሪዎች ነው እኮ የውህደት ጉዳይ ተነስተው የነበረው። እነሱ በነበሩበት ወቅት ላይ ወይም ጉልበት በነበራቸው ሰዓት ላይ ይሄንን ሐሳብ ያነሱ ነበር። ዛሬ ግን ወደዚህ ሐሳብ ሲመጣ ለምንድን ነው እሱም ይገፉት? ህወሓትን የሁሉ የዚህ ኢትዮጵያ ችግር ሁሉ ችግር እንደሆነ አድርገው የማቅረብ ችግር አለ። ልዩነት አለ። ወሳኝ ነጥብ ስላነሱ ብዬ ነው። በዶክተር አብይና በአቶ ለማ መከርሳ መካከል ነውና እንደው ይሄ የልዩነት ምንጩ እንደው እርሶ ባሉት መረጃ ምንድን ነው? ምን ስጋት ተፈጥሮ ነው ልዩነት የተፈጠረው? ፕሮፌሰር ባለው ሁለት ነጥቦች ነው። መጀመሪያ ህወሓት መተው ማለት የትግራይ ህዝብ መተው ማለት ነው ወይም ህወሓትን ማግለል ማለት የትግራይን ህዝብ ማግለል ማለት ነው የሚለው አባባል አለ። ትክክል አይመስለኝም እኔ። እሱ እርማት ቢደረግበት ጥሩ ይመስለኛል። ኢህአዲግ ከዚህ ቀደም ያው ኮሮጆ ይሰርቃል ተብሎ ይታማልና ከመቼውም ጊዜ በላይ አሁን ግን ቢሰርቅ እንመኛለን የሚል ነገር ምሁራኖች አቀርቡልን። እንደ በእንግሊዝኛ ቋንቋ የሚባል ነገር አለ፣ those who seek security over liberty deserve neither የሚል። 100% አገኘው ኢትዮጵያ ብሎ ሲወጣ አይኑን በጨው ያጠበ ሌባ ነው። የታላቁ የህዳሴ ግድብ ኦን ታይም ተጠናቆ ቢሆን ኖሮ አሁን ግብጽ የምታነሳውን ጥያቄ አይደለም የምታነሳው። ምናልባት የኤሌክትሪክ ኃይል ስርጭቱ ላይ እንደራደር አይነት ሊሆን ይችል ነበር። እዛ ላይ መጠነኛ ሐሳብ ይስጡኝ። ግብጽ የምትፈልገውን ለማድረግ በርካታ ረቀት ኤክስትራ ማይል ልትሄድ ትችላለች በዚህ እንቅስቃሴ። ነገር ግን ኢትዮጵያ ውስጥ ለግብጽ ሊጋለቡ የተዘጋጁ ፈረሶች አሉ ብለው ያስባሉ። ይሄ ሁሉ ንግድ በባደል ማንደ በቀይ ባህር ሲያልፍ የኢትዮጵያ ኢንትረስት ምንድን ነው? በዛ ላይ የኢትዮጵያ በቀይ ባህር ላይ ያላት ከ19 20 ኪሎ ሜትር ርቃ በመተገኝበት ላይ ኢትዮጵያ በቀይ ባህር ላይ ያላት የጥቅም ናሽናል ኢንትረስት ምንድን ነው? ይህ ሰፊው ምህዳር ነው።